ሰላም ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬም እንደተለመደ በአዲስ ቪዲዮ ተመልሻለሁኝ። ዛሬ ይዤላችሁ የመጣሁት ሙሉ የዩትዩብ ስቱዲዮን ሴቲንጎች የምናስተካክልበት ነው ማለት ነው። ከዚህ በኋላ ይህም ቪዲዮ ካያችሁ በኋላና ሴቲንጉን ካስተካከላችሁ በኋላ ስለ ሴቲንግ ማሰብ ይቀራል ማለት ነው። ስለዚህ ቪዲዮን እስከ መጨረሻ ተከታተሉት። እያንዳንዱ ሴቲንጎችን እኔ በማሳየው መንገድ እያስተካከላችሁ ቻናላችሁን ቬሪፋይ ማድረግ ትችላላችሁ ማለት ነው። ብዙ ልጆች ስለዚህ ጉዳይ ወይም ደግሞ ኮሜንት ላይ የጠየቃችሁኝ ልጆች አላችሁ። ከዛ አንፃር ነው ይህን ቪዲዮ የሰራሁትና እስከ መጨረሻ ተከታተሉት። ያላስተካከላችሁ ካላችሁ ከዚህ ቪዲዮ በኋላ እንደምታስተካክሉት ተስፋ አድርጋለሁኝ። እንደምታውቀው እንግዲህ በቻናሌ ብዙ ቪዲዮዎች ተለቋል። ለጀማሪ ዩቲዩበሮች እጅግ ጠቃሚ የሆነ ቪዲዮዎችን ለቃለሁ ማለት ነው። ገብታችሁ እዩት። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቪዲዮ ከተመቻችሁ ለወዳጅ ዘመዶቻችሁ ሼር ማድረጋችሁንም አትርሱ። አሁን ቀጥታ ወደ ትምህርታችን። እሺ ውድና የተከበራችሁ ቻናል ቤተሰቦች በመጀመሪያ እንደተለመደ ምን እናደርጋለን? ጉግል ክሮም ውስጥ በመግባት ማለት ነው youtube.com ብለን ሰርች እናደርጋለን። መጀመሪያ በጉግል ክሮም ነው የምንገባው ማለት ነው። ሎጊን አድርገን ያው በኖርማል አፕ ስቱዲዮን ማስተካከል ስለማንችል ማለት ነው ሙሉውን የዩቲዩብ ስቱዲዮን ሴቲንጎችን ነው ማሳያችሁ ማለት ነው። በመጀመሪያ ዩቲዩብ ውስጥ ከገባን በኋላ ሎጎአችን ያለበት ወይም ደግሞ ቀይ ምልክት ያረኩበት ቦታ እንነካለን። ከዛ በፊት ግን ወደ ዴስክቶፕ ሳይት መቀየራችሁን አትርሱ ማለት ነው ስልካችሁን። ከዛ እንግዲህ እዚህ ጋር ዴስክቶፕ ሳይት የምትሏን ክሊክ እናደርጋለን። በመቀጠል እንግዲህ የቻናላችን ሎጎ ያለበት ወይም ደግሞ ፕሮፋይላችን ያለበትን አንድ ጊዜ ክሊክ እናደርጋለን ማለት ነው። እዚህ ጋር ቀይ ምልክት ያረኩበት ቦታ እሷን አንድ ጊዜ ክሊክ እናደርጋለን። ከዛ ወረድ ብለን እዚች ጋር እንደምታዩት ዩቲዩብ ስቱዲዮ የሚል አለ። እሱን አንድ ጊዜ ክሊክ እናደርጋለን ማለት ነው። ምክንያቱም በጉግል ክሮም ዩቲዩብ ስቱዲዮ ውስጥ ገብተን ነው ዘሆል ሴቲንጎችን ማስተካከል የምንችለው ማለት ነው። ስለዚህ እስከ መጨረሻ ተከታተሉኝ። ለዚህ ሴቲንግ በጣም ብዙ ልጆች ጥያቄ ጠይቃችሁኛልና በዛ መሰረት ነው ይሄን ቪዲዮ ያዘጋጀሁት። እንደምታዩት ሴቲንጉ ይሄን ይመስላል ዳሽቦርዱ ማለት ነው። እንደዚህ ከከፈተልን በኋላ እያንዳንዱ ሴቲንጎች በስተግራ እንዲሁም መጨረሻ ላይ እዚህ ጋር አሉ። እነዚህ ሴቲንጎች ሙሉ በሙሉ መስተካከል አለባቸው ማለት ነው። ካላስተካከላችሁ ደግሞ አሁኑኑ ማስተካከል ያስፈልጋል ማለት ነው። ያ ካልሆነ ቻናላችን ቬሪፋይ አይሆንም፣ ገንዘብ መስራት አይችልም ማለት ነው። ስለዚህ ይሄ ቪዲዮ በአንድ ፓርት ብቻ አልቅም፣ ፓርት 2 አለ ከዚህ በኋላ ማለት ነው። ይሄ እንዳለቀ ፓርት 2 ለቅላችኋለሁ። እሱንም ገብታችሁ ታዩታላችሁ ማለት ነው። እንግዲህ ምን እናደርጋለን? እዚህ ጋር በመጀመሪያ ቀስት ምልክት ያረኩበት ቦታ ማለት ነው። እዚህ ጋር ክሊክ እናደርጋለን። ከላይ 3 ነጥብጣብ ያለበት ቦታ ማለት ነው ክሊክ እናደርጋለን። 3 ሰረዝ ያለበት ቦታ ክሊክ እናደርጋለን። ከዛ እንደምታዩት እንደዚህ ብዙ ሴቲንጎች የሴቲንግ ኦፕሽኖች መጥቶልናል። እነዚህን ሴቲንጎች ነው እንግዲህ እየገባን የምናስተካክለው ማለት ነው። ስለዚህ ለምሳሌ መጀመሪያ ላይ ያለውን እንምረጠው። ከዳሽቦርድ ቀጥሎ ያለው ኮንቴንት የሚል ሴቲንግ ኦፕሽን አለ። እስኪ እሱን እንምረጠው። እሱን ክሊክ አረኩት። እዚህ ውስጥ ያሉ ወይም ደግሞ መስተካከል ያለባቸው ሁሉንም ሴቲንጎችን ከዚህ ጀምረን እያስተካከለን እንሄዳለን ማለት ነው። እንደዚህ ከከፈትኩ ከነካውት በኋላ ይሄው እንደምታዩት ሁሉንም ቪዲዮዎችን አምጥቶልኛል። እነዚህ ማስተካከል ያለባቸው ናቸው። ለምሳሌ እዚህ ጋር ፊልተር የምትለውን ከነካው በኋላ እነዚህ ኦፕሽኖች ይመጡልኛል ወይም ደግሞ እነዚህ ሴቲንጎች በነገራችን ላይ እነዚህ ሁሉም መስተካከል ያለባቸው ወይም ደግሞ እንድናስተካክላቸው የተቀመጡ ሴቲንጎች ናቸው። ለምሳሌ ዲስክሪፕሽን ቦክስ ላይ የሆነ ጽሁፍ ብናስቀምጥ ከዚህ በፊት የለቀቅነው ቪዲዮም ሆነ ወደፊት የምንለቀው ቪዲዮ ላይ ይቀመጥልናል። ድጋሜ ዲስክሪፕሽን ላይ መጻፍ አይጠበቅብንም ማለት ነው። እነዛ ዲስክሪፕሽን ቦክስ ላይ መጻፍ ያለብን ነገሮች ለምሳሌ ከዚህ በፊት የሰራነው ቪዲዮ ሊንክ ሊሆን ይችላል፣ የምንገኝበት ሶሻል ሚዲያ ሊሆን ይችላል፣ እንዲሁም ለታግ የሚመቹ ታዋቂ የዩቲዩብ ቻናሎችን ሊሆን ይችላል። ቪዲዮን ክሊክ እናደርጋለን። በመጀመሪያ እዚህ ጋር ኤዲት የምትላለች
ይሄው ኤዲት የምትላለች እቺ ቪዲዮን ሁሉንም ቪዲዮን ክሊክ አረግን በኋላ ኤዲት የምትላለች። እንግዲህ እቺ ኤዲት የምትለውን ከነካም በኋላ ምን ይመጣልናል? ታይትል፣ ዲስክሪፕሽን፣ ታግ፣ ቪዚቢሊቲ ብዙ ሴቲንጎች አሉ። ከነዚህ ውስጥ እኛ አሁን እስኪ ዲስክሪፕሽንን እንየው። ዲስክሪፕሽን የሚለውን እንየው። አሁን የምንጽፈው ጽሁፍ ወይም ደግሞ አሁን የምናስቀምጠው ጽሁፍ እስከ መጨረሻ ከዚህ በፊት የለቀቅነውም ሆነ ከዚህ በኋላ የምንለቀው ቪዲዮ ላይ የሚቀመጥልን ጽሁፍ ነው ማለት ነው። እነዚህ ነገሮችን አንድ ጊዜ ካስተካከለን ከዚህ በኋላ የሚጠበቅብን ቪዲዮ ብቻ አፕሎድ ማድረግ ብቻ ይሆናል ማለት ነው። ስለዚህ ተከታተሉኝ። ምን እናደርጋለን? እንዳልኳችሁ ኤዲት የሚለውን ከነካም በኋላ ይቅርታ ከነካም በኋላ ዲስክሪፕሽን የምትላለች እሷን አንድ ጊዜ ክሊክ እናደርጋለን። እንደምታዩት መጥቶልኛል ማለት ነው። ይሄው ዲስክሪፕሽን ምንጽፍበት ወይም ደግሞ ቴክስት የምናስገባበት አድ የምትል አለች። እቺ አንድ ጊዜ እሷን ዳሽቦርድ ክሊክ እናደርጋለን። በመቀጠልም የምንፈልገውን ጽሁፍ እዚህ ጋር እናስቀምጣለን። መጠንቀቅ ያለባችሁ እዚህ ጋር መጻፍ ያለብን ሁሉም ቪዲዮዎች ላይ የሚገባ ነው ወይም ደግሞ ከዚህ በኋላ የምለቀው ቪዲዮ ላይም የሚቀመጥ ስለሆነ በጥንቃቄ ሃሽታግ ተጠቅመን መጻፍ ያስፈልጋል። ለምሳሌ ሃሽታግ ሚኮ ቲዩብ ብዬ አሁንም በአማርኛ በተመሳሳይ ሃሽታግ ላለው አሁንም ልክ እኔ እንደምጽፈው መጻፍ አለባችሁ ማለት ነው። ማንኛውንም ነገር ሲጽፉ ወይም ደግሞ የቪዲዮ ሊንክ እዚህ ላይ ማስቀመጥ ትችላላችሁ ማለት ነው። እንደምታዩት ሚኮ ቲዩብ ብዬ በአማርኛም በእንግሊዘኛም ጽፍ ያለው ማለት ነው። አሁንም ሃሽታግልና የዩትዩብ ትምህርቶች ብዬ ጨምርበታለሁ ማለት ነው። እንግዲህ ይሄ ጽሁፍ አሁን ነው የጻፍኩት። ሌላ ቪዲዮቼ ወይም ደግሞ ከዚህ በፊት የለቀኩት ቪዲዮ ላይ መግባትና አለመግባቱን አሁን አሳያችኋለሁ ማለት ነው። ይሄንን ጽፈን ከጨረሰን በኋላ ምን እናደርጋለን? ከላይ አፕዴት አፕላይ የምትላለች ከላይ ማለት ነው። እሷን አንድ ጊዜ ክሊክ እናደርጋለን። እዚህ ጋር ምልክት ቀስት ያደረኩበት ወይም ደግሞ ይሄ ጽሁፍ ነው የጻፍኩት። በመቀጠል እዚህ ጋር ከላይ ያለችዋን አንድ ጊዜ ክሊክ እናደርጋታለን ማለት ነው። እሷን ከነካም በኋላ አሁን የጻፍነው ጽሁፍ ሄዶ ዲስክሪፕሽን ቦክስ ላይ ሴቭ ይሆንልናል። እቺን ክሊክ እናደርጋታለን። በመቀጠል እዚህ ጋር አፕዴት የምትሏን እችኛዋን እንነካዋለን ማለት ነው። እንደምታዩት እንግዲህ ሎድ እያደረገ ነው። ትንሽ መጠበቅ ያስፈልጋል። እንጠብቀዋለን ትንሽ። እንደምታዩት አሁን ጨርሷል ማለት ነው። አሁን አንድ ቪዲዮ ላይ ገብተን እንመለከታለን ማለት ነው። ሁሉም ቪዲዮ ላይ ገብቷል። እነዚህ ቀስት ምልክት ያደረጉበት ሁሉም ቪዲዮ ለምሳሌ አንድ ቪዲዮ እንክፈተውና እንመልከት ማለት ነው። አሁን የጻፍኩት ጽሁፍ የግድ እዚህ ጋር ወይም ደግሞ ዲስክሪፕሽን ላይ መገኘት አለበት። እዚህ ጋር እንደምታዩት ይሄው ሚኮ ቲዩብ የዩትዩብ ትምህርቶች ብሎ ራሱ ጀነሬት አድርጎ መጥቶልኛል ማለት ነው። ስለዚህ ይሄ መስተካከል ያስፈልጋል ማለት ነው። ምክንያቱም እንዳልኳችሁ ይሄንን አንድ ጊዜ ካስተካከለን ከዚህ በኋላ ማስተካከል አይጠበቅብንም። በመቀጠል እስኪ ፕሌሊስት የሚለውን እንንካ። አሁንም እዚህ ጋር መጥቼ ፕሌሊስት የሚለውን ነካዋለሁ። እነዚህ በሙሉ መስተካከል ያለባቸው ሴቲንጎች ናቸው ማለት ነው። ሶ ፕሌሊስት የሚለውን ከነካው በኋላ ፕሌሊስት ክሬት ለማድረግ ነው። ይሄ ደግሞ እዚህ ጋር የምንጠቀሙ ማለት ነው። ቀይ ምልክት ያደረኩበት ቦታ ኒው ፕሌሊስት የሚለውን አንድ ጊዜ ክሊክ አረጋለሁ ማለት ነው። ከዛ በኋላ እዚህ ጋር እንደዚህ ስነካው ይሄ ምን የሚል መጥቶልኛል ማለት ነው። አድ ታይትል የሚል መጥቶልኛል። ያ ማለት ምን ማለት ነው? ለፕሌሊስቱ ስም ስጦ ነው እያለኝ ያለው ወይም ደግሞ ለፕሌሊስት የሚሆነውን ስም ስጦ እያለኝ ነው። እዚህ ጋር የምትፈልጉትን ብላችሁ ከዛ በመጨረሻ ክሬት የምትሏን መንካት ነው ማለት ነው። ጨረሰን። በመቀጠል እንግዲህ እዚህ ጋር ቀጥሎ ያለውን ሴቲንግ እንነካዋለን ማለት ነው። አናላይቲክ የሚል ሴቲንግ አለ። እሱን አንድ ጊዜ ክሊክ እናደርጋለን። እዚህ ጋር እንደምታዩት
ቻናላችን ላይ እስከዛሬ የታየ ቪው አለ። ለምሳሌ ለዚህ ቪዲዮ የታየው ቪው አለ፣ ዋች አወር አለ። እንዲሁም ይሄ ቪዲዮ 28 ቀን ውስጥ ያስገኘልኝ ሰብስክራይብ አለ ማለት ነው። ስለዚህ እነዚህን ሁሉን የምናገኝበት አናላይቲክ የሚል የሴቲንግ ኦፕሽን ውስጥ ከገባን በኋላ ነው ማለት ነው። ስለዚህ ይህንንም አንዳንድ ነገሮችን እናየዋለን ማለት ነው። እንደምታዩት እንግዲህ እንዳልኳችሁ መች ቀን ብዙ ሰብስክራይብ እንዳገኘን፣ መቼ ብዙ ቪው እንዳገኘን ሁሉንም ሴቲንጎች እዚህ ጋር የምናይበት ነው። ይሄ የምናስተካክለው ነገር የለውም። ዝም ብለን ቼክ ለማድረግ ነው እዚህ ጋር የምንገባ ማለት ነው። በመቀጠል እንግዲህ ስቴፕ 2 ወይም ደግሞ ፓርት 2 ላይ የዚህ ቪዲዮ መጨረሻ ታገኙታላችሁ ማለት ነው። ሁሉንም ሴቲንጎች የማስተካክልበት ቪዲዮ ስለሆነ እሱም ቪዲዮ በጉጉት ጠብቁት። እነዚህ አሁን ያስተላለፍኩ ወይም ደግሞ ያሳየዋችሁን በትክክል ቪዲዮ አይታችሁ ማስተካከል ያስፈልጋል ማለት ነው። እሱን ካስተካከላችሁ በድጋሜ ሴቲንጌ አልተስተካከለም ወይም ደግሞ አስቸግሮኛል ማለት ቀረ ማለት ነው። በሌላ ቪዲዮ በዛኛ ቪዲዮ እስክንገናኝ ድረስ ሁሌም እንደምላችሁ ሰላምና ጤና